casting elections were mandated last year by the Libyan Political Dialogue Forum, a UN-selected assembly that set a roadmap for peace in Libya. But issues around the legal framework... ረጅም ጊዜ ሲጠበቅ የቆየውን ምርጫ በቅርቡ የሚታካሄደው ሊቢያን የተመለከተ ዓለም አቀፍ ጉባኤ ፈረንሳይ ማስተናገዷ ይታወቃል። ምርጫው በነዳጅ ሀብት በበለጸገችው ሀገር ለ10 ዓመት የዘለቀውን ብጥብጥ ያከትመዋል ብለው አካባቢውና የዓለም ሀገሮች ተስፋ አድርገውበታል። በርካታ የዓለም መሪዎች በፓሪሱ ጉባኤ ላይ የሚሳተፉ ሲሆን ምርጫው ግልጽና ተአማኒ በሆነ መንገድ እንዲከናወን ግፊት እንደሚያደርጉ ይተበካል። ጉባኤውን በጋራ በሊቀመንበርነት የሚመሩት ፈረንሳይ፣ ጀርመን፣ ጣሊያን፣ ሊቢያና የተባበሩት መንግስታት ድርጅት ነበሩ። ዩናይትድ ስቴትስ ምክትል ፕሬዚዳንት ካማላ ሃሪስ ሰኞ ዕለት በሰጡት ቃል በጉባኤው ላይ የሚገኙት ምርጫ ለማካሄድ እየተዘጋጀ ላለው የሊቢያ ህዝብ ያለንን ጠንካራ ድጋፍ ለመግለጽ ነው ብለዋል። ምርጫው በማይቀለበስና በማያነታርክ መንገድ እንዲከናወን በሊቢያ በኩል የሚካሄደውን የሰውና የመሳሪያ ህገወጥ ዝውውር ለመታገል ወገኖቹ በጋራ ቃል እንዲገቡ የጉባኤውን ተካፋዮች ግፊት እንደሚያደርጉ ይተበካል። በተጨማሪም በአገሪቱ የሚገኙት ቅጥር ተዋጊዎችና በአዳን ወታደሮች ለማስወጣት ተጨባጭ ጥረት እንዲደረግም የሚጠይቁ መሆኑን ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጽህፈት ቤት የወጣው መግለጫ አመላክቷል። ይበንዲ እንዳለ የሊቢያው የተዋጊዎች መሪ ሐሊፋ አፍጣር ሄሎች የጉባኤው አስተናጋጅ ፈረንሳይ ባቀረበችው ጥያቄ መሰረት 300 ያሉንን 300 ባዳን ቅጥር ተዋጊዎች እናስወጣለን ብሏል። መቼ እንደሚያስወጣው የጊዜ ሰሌዳ አላስቀመጡም። በሌላ በኩል በምዕራባውያን ሴራ ጥንሳሽነት ከደመው የሊቢያው መሪ ሙአመር ጋዳፊ ልጅ ሰይፍ ጋዳፊ በሀገሪቱ በሚካሄደው ፕሬዝዳንታዊ ምርጫ እንዳይወዳደሩ ተደርገዋል። የሀገሪቱ ምርጫ ኮሚሽን ሰይፍ አልኢስላም ጋዳፊን ጨምሮ በርካታ እጩዎችን በሕጋዊ ምክንያቶች በምርጫው እንዳይሳተፉ እንዳገደ የሀገር ውስጥ መገናኛ ብዙሃን ዘግበዋል። አልኢስላም ጋዳፊን አባቱ የሰሜናዊቷን አፍሪካዊ ሀገር ሊቢያን በሚያስተዳድሩበት ወቅት በዓለም አቀፍ የወንጀለኞች ፍርድ ቤት በጦር ወንጀልና በነፍስ ግድያ የሚፈለግ ሰው ነበር ይላሉ። ዓለም አቀፉ የወንጀለኞች ፍርድ ቤት መሐመድ ጋዳፊን ወንጀለኛ ያሉበት ምክንያት በእርግጥ እስካሁን ምን እንደሆነ ለዓለም ሕዝብ ግልጽ አልሆነም። Shortly after we touched down. ምዕራባውያን የፈለጉትንና እነሱ ተላላኪ መንግስት ከሆነ ሰይጣንን መላክ ማድረግ የሚችሉ በሌላ በኩል የህዝቡን ፍላጎት የሚያሟላ ነገር ግን የምዕራባውያንን ጥቅም በሀገሩ ጉዳይ የማይደራደረውን መላክ ሰይጣን በማድረግ በዓለም አቀፍ ወንጀለኞች ሆነ በተለያዩ ጉዳዮች ጥፋተኛ ለማስባል የማይፈነቅሉት ድንጋይ አለመኖሩን በሊቢያው መሪ ሙአመር ጋዳፊና በሌሎች የአረቡ ዓለም ያደረሰችውን መከራና ተነግሮ የማያልቅ ውድመት እማኝ ማስረጃ ነው። የሊቢያው መሪ ሙአመር ጋዳፊ ትንቢት በሚመስል ምልከታዎች ቀደም ብለው ተናግረው ነበር። ጋዳፊ ላሉ ይችን ሀገር ከራሷ ዜጎች በላይ ማንም አይወዳትም። አሜሪካውያንና አውሮፓውያን እንወዳቸዋለን ቢሏችሁ አትመኗቸው፣ ተጠንቀቁ። እነሱ የሚፈልጉት ሀብታችሁን ነው። እነሱ የሚወዱት የዚችን ሀገር ነዳጅ እንጂ ህዝቦቿን አይደለም። ዛሬ ይላሉ እናንተ እኔን ትወጉ ዘንድ እያነሳሷችሁና እያገዟችሁ ነው። ነገር ግን እናንተ ከኔ ጎን ቁማችሁ እነሱን ብትዋጉ ብልህነት ነበር። ምክንያቱም ደግሞ ምዕራባውያን አሁን እየወጉ ያሉት የወደፊት ተስፋና ራያችሁን ነው። ለበላው ምዕራባውያን ማስተላለፍ የምፈልገው አንድ መልእክት አለኝ። ዛሬ ምዕራባውያን እናንተ እኔን ትወጉ ዘንድ እያስታጠቋችሁና እየደገፏችሁ ነው። ነገር ግን እውነት እላችኋለሁ፣ በኋላ ለዚህ ጥፋት በምትከፍሉት መራራ ዋጋ እጅግ ትጎዳላችሁ። ለእናንተ ለአሜሪካኖችና ለአውሮፓውያንም ልነግራችሁ የምፈልገው ነገር አለኝ አሉ ጋዳፊ። እናንተ ትገሉኛላችሁ፣ ነገር ግን እኔ ከሞትኩ በኋላ ለምትጋፈጡት ማቆሚያ የሌለው የሽብር ጦርነት ራሳችሁን አዘጋጁ። እናንተ ከድንቁርናችሁ ሰመመን ከመንቃታችሁ በፊት አሸባሪዎች ጦርነቱን እደጃችሁ ድረስ ያመጡታል ብለው ነበር።
ጋዳፊ በአሜሪካ ፊታውራሪነትና በምዕራባውያን ደጋፊነት በተከፈተባቸው ጦርነት ከመገደላቸውና ሊቢያም አሁን ባለችበት ሁኔታ ከመፈራረሷ በፊት ጋዳፊ የተገደሉበት በሀገር ቤት ለዜጎቻቸው በዓለም መድረክም ለተቀረው ዓለም አምባገነን ስለነበሩ ነበር ከተባለና የጋዳፊ መንግስትም ለውድቀት ሀገሪቱም ለመበታተን ያበቃቸው መንግስታቸው አምባገነን ስለነበረ ብቻ ነው ወደሚለው ከእውነታው ያፈነገጠ መደምደሚያ የምንደርስ ከሆነ አምባገነንና ዲሞክራሲ የሚሉት የቃል ፍች ባተረጓጉም ቦታ ተቀያይሯል ማለት ነው። እስኪ ጋዳፊ በስልጣን ላይ በነበሩበት ዘመን ሊቢያውያን ያገኙት የነበሩትን የዜግነት ጥቅም አንድ ባንድ ብናቸው ኮሎኔል መሐመድ ጋዳፊ በመጨረሻ ዘመናቸው የተናገሩትን ትንቢታዊ መልእክት አሜሪካኖች በሰው ሀገር ጣልቃ የመግባት ውጤት ከሆነችውና ዛሬ በትንትኗ ወጥቶ ዜጎቿ ቁራሽ ዳቦ ብርቅ እንዲሆንባቸው ከተደረገባቸው ዓለም ህዝቦች በተለይም ለመካከለኛው ምስራቅ ሰላም ስጋት የሆኑ ሽብርተኞች መፈልፈያ ከሆነችው ከዛሬዋ ሊቢያ ጋር ብናስተያየውና በህሊናዊ ሚዛን ብንመዝነው ብልጫው ለሁሉም የሚያስማማ ለመሆኑ አያጠራጥርም። በጋዳፊ ዘመን በሊቢያ የኤሌክትሪክ ኃይል ክፍያ ነጻ ነበር። የኤሌክትሪክ ፍጆታ ቢል ብሎ ነገር አልነበረም። ማንኛውም ሊቢያዊ የባንክ ብድር ከፈለገ ከወለድ ነጻ በ0% ኢንተረስት የፈለገውን ገንዘብ መውሰድ ይችል ነበር። በሊቢያ ህክምናና ትምህርት በነጻ ይሰጥ ነበር። ከጋዳፊ በፊት 25% የነበረው የተማረ ሰው ኃይል መጠን በሳቸው ጊዜ 83% ደርሶ ነበር። በሊቢያ በግብርና ስራ ላይ መሰማራት የሚፈልግ የእርሻ መሬት፣ የግብርና ግብዓት ማቀነባበሪያ ቤት፣ መሳሪያዎችና የተለያዩ ቁሳቁስ ከመንግስት በነጻ ማበረታቻ ይሰጠው ነበር። በሊቢያውያን አዲስ መኪና ሲገዙ የወጪውን 50% በመንግስት ይደጎም ነበር። ሊቢያ ምንም አይነት የውጭ ብድር ያልነበረባት ሀገር ከመሆኗም በላይ የመንግስት የመጠባበቂያ ካፒታል መጠኗም 150 ቢሊዮን ዶላር ነበር። በሊቢያ አዲስ ተመራቂ የሆነ ዜጋ እንደተመረቀ ስራ ካላገኘም በሙያው ቢቀጠር ያገኝ የነበረውን ደሞዝ 50% ያህል ስራ እስኪቀጠር መንግስት ይከፍለው ነበር። እነዚህና ሌሎች አስፈላጊ ነገሮች ማሟላታቸው ነው እንግዲህ ጋዳፊን ለሞት ሀገሪቱን ደግሞ ለማባራና የእርስ በርስ ጦርነትና መበታተን የዳረጋት። የአምባገነንነት መገለጫ ከላይ የተገለጹት ትሩፋት ከነበረ የሰው ሀገር ሉዓላዊነት ምዕራባውያን በፈለጉ ሰዓት እየደፈሩ መንግስታትና ህዝቦችን እየከፋፈሉ ሕፃናትን ሴቶችንና አረጋውያንን ለማባራ ሰቆቃ እየዳረጉ ያሉትንና ራሳቸውን የዲሞክራሲ መሲዎች አድርገው የሚቆጥሩት አሜሪካውያንና አውሮፓውያን መገለጫቸው ሆኗል። አልኢስላም ጋዳፊን አባቱ የሰሜናዊቷ አፍሪካዊ ሀገር ሊቢያን በሚያስተዳድሩበት ወቅት ባለም አቀፍ የወንጀለኞች ፍርድ ቤት በጦር ወንጀልና በነፍስ ግድያ የሚፈለግ ሰው ነበር በሚል ነው ጋዳፊ ልጅ ለፕሬዝዳንትነት እንዳይወዳደር የተከለከለው። ምዕራባውያን አሁን በኢትዮጵያ ላይ የሚያደርጉት የሚዲያ ዘመቻን ተከትሎም ኢትዮጵያን መታደግ የሀገር ወዳድ ልጆቿ ሁሉ ዕዳ ሲሆን ሁሉም ኢትዮጵያዊ በተሰማራበት መስክና በቆመበት መሬት ሁሉ ከንፈር መጠጣውን አቁሞ ሀገሩን ለማዳን ያቅሙንና የችሎታውን ሊረባረብ የግድ ይላል። ሀገራችን ከውስጥ በመጥፎ ልጆቿ ከውጭ በታሪካዊ ጠላቶቿ ክፉኛ ተቀስፋ ተይዛለችና።